አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ወደ ዩቲዩብ ቻናል ተከታታይቶች ሰላም ነው? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ጀዛኪላሁ ኸይረን። አላህ ይጠብቃችሁ ሁልጊዜም። የአላህ ሱብሃነሁ ወተዓላ እዝነት አይለያችሁ ኢንሻአላህ። አላህ ሱብሃነሁ ወተዓላ ያው ሁሉም ከችግር በኋላ ደስታ አለ፣ ዛሬ ደግሞ ላታህዘን የሚል ነው። ከዚህ በፊት የህይወት ግብህን ቅረጽ የሚል መጽሐፍ ነበር ከውድ ኡስታዛችን ያሲን ኑሩ። ቆንጆ መጽሐፍ ነው፣ ተጠቅሜበታለሁ። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ግባችንን አላማችንን የማንረሳልህ ያድርገን። በተለይ ማንበብ ጥሩ ነው፣ ይጠቅማል ለሁላችንም ማለት ነው። አንባቢ ሰው ጥሩ አእምሮ ይኖረዋል ብዬ ተስፋ አለኝ። ለምን ብዙ ጊዜ ከምናዳምጠው ይልቅ የምናነበው በአይነ ህሊናችን ስለምናስታውሰው የተሻለ ነው ብዬ ተስፋ አለኝ። እንሻላህ ያው ከኔም ትንሽ ተሞክሮ ቢሆንም ማለት ነው፣ ግን አንባቢ አይደለሁም እንሻላህ። እና ሁልጊዜም ላተሐዘን እንሻላህ። ሐዘን ለሰው ልጅ ሐዘን በቃ ሁልጊዜም ችግር፣ ሐዘን መከራ ይገጥመዋል፣ ግን ከዛም በኋላ ደስታ ይኖራል እንሻላህ። እና ሁሌም ለራሳችን ለህልማችን የምንነግረዋለን የስኬትን መንገድ ጎዳና። ስኬታማ ለመሆን የምንወርድበት ተራራ የምንወጣበት ተራራ አለ፣ የምንወርድበት መውረጃ አለ ማለት ነው። እና እንሻላ ሁል ጊዜም መቁረጫህን ሳለው ይላል አንዳንዴ ማለት ነው። ለምን መቁረጫህን ሳለው ማለት አንድ ሰው ቢላውን በደንብ ካልሳለው እንግዲህ ላይቆርጥለት ይችላል ማለት ነው። የምንፈልገውን ለማግኘት መጀመሪያ በደንብ ማሰብና ማሰላሰል አለብን፣ ከዛም በኋላ ወደ ተግባር መሄድ ማለት ነው። አንዳንዴ ሁላችን እናስብና በስንፍና ምክንያት ከምንፈልገው ነገር እንርቃለን። ከምንፈልገው ነገር በተለይ በኸይር ነገር ላይ ለመሳተፍ ይጨንቀናል። እንዲሁም ብላክስ በኸይር ነገር ስንሳተፍ አላህ ሱብሃነሁ ወተዓላ እጥፍ ሚንዳ እንደሚሰጠን ይሄን እናውቃለን፣ ግን አንሳተፍም። በተለይ አሁን እዚህ ባለንበት ጊዜ ማለት ነው፣ ዩቱብ አሁን ብዙም ሰው ከፍቷል፣ ግን ብዙ ጊዜ የምንመለከተው ፕራንክ ላይ ነው ማለት ነው። ፕራንክ ላይ ነው። ይህን ሳይሆን ቢያንስ ዲናዊ እህት ወንድሞች አሉ፣ በተለይ ላላህ ብለው ተውሂድ የሚያስተምሩ ብዙ ነገር አለ። በዛ እንኳ ሰደቃ መሰደቅ እንችላለን፣ ኸይረ ነገር መዋል እንችላለን። እና የሰው ልጅ ብዙ ሀጅ አለው፣ ብዙ የሚፈልገው ነገር አለ። ለዛ ነገር ደግሞ ግባችንን እና አላማችንን መነሳት አለብን። በሚመጣብን ችግር፣ ሀዘን፣ መከራ ደግሞ እንሻላ አላህ ሱብሃነሁ ወተዓላ ያነሳልናል ብለን ተስፋ አድርገን ዱዓ አድርገን አላህ ያነሳልናል ማለት ነው። እና ለዛም ነው መቁረጫህን ሳለው ያልኩትኝ። አንድ ጊዜ ሶስት ጊዜ ወይም ደግሞ እዚህው ላይ መጽሐፍ ላይ ሳነበው ዘጠኝ ጊዜ ሳል ከዛ አንድ ጊዜ ቁረጥ ይላል። እና ሁል ጊዜም እኛ በአሁኑ ሰዓት መጀመሪያ እንደውም ከመጀመራችን በፊት መሳል አለብን። ማውጣት፣ ማውረድ፣ ማሰላሰል ለዚህ ነገር ምንድን ነው? በተለይ ደግሞ እኛ ለምን ተገርተናል? የተገራልን ነገር ምንድን ነው? ምንድን መስራት ነው የሚያስደስተን? ባይከፈለን እንኳ ምንድን ነው በቃ ለእኛ ሰላም ደስታ የሚሰጠን? በተለይ እንዲህ አይነት ነገር ለማግኘት ብዙ ትንሽ ጊዜ ሊፈጅ ይችላል። እንሻላህ አላህ ሱብሃነሁ ወተዓላ ጊዜ ሳይፈጅ ያመላክተን። አንዳንዴ ደግሞ ሰዎች ሊያመላክቱን ሊነግሩን ይችላሉ። አንተ እኮ እንደዚህ አይነት ብትሰራ ስኬታማ ትሆናለህ የሚሉን ሰዎች ሊኖራሉ። ለምን ታላላቆች በተለይ ምክር የሚመክሩንን ሰዎች መስማት አለብን። ባንተ ገብረው እንኳ ጆሮ እንስጣቸው እንሻላህ። ለምን አንዳንዴ የሚወደን ሰው ነው ጥሩ ምክር የሚመክረን ማለት ነው እንሻላህ። እና ሁልጊዜም ለሀዘናችን ለችግራችን ሰበብ እኛው ነን ማለት ነው። ሁልጊዜም ለሀዘናችን ለችግራችን ሰበብ እኛው ነን። አንዳንድ ነገር በምንባለው ነገር በምንጠየቀው ጥያቄ ወይም ደግሞ በሚናገሩን ንግግር እኛ እናብሰለስልና ከዛም በኋላ በቃ በሀዘን ላይ እንወረራለን። የምንወደውን እንኳን ስራ ለመስራት እንተወዋለን። በተለይ ስራችንን ቆንጆውን ስራችንን ጥለነው እንኳ የምንለቅበት ጊዜ አለን ማለት ነው። እና እንሻላህ አንዳንዴ እንሻላ የወደፊት ህልማችንን፣ አላማችንን፣ ግባችንን ምን ማድረግ እንዳለብን በደንብ መነሳት አለብን ቢዝኒላ ማለት ነው። አንድ ጊዜ ማለት ነው እንሻላ ለእኛ መስራት የምንችለውን ለህይወታችን፣ ለአላማችን፣ ለግባችን፣ ለህልማችን ማድረግ የምንችለውን ነገር እንስራ። በቃ ስለ ሰዎች አንጨነቅ። ሰዎች ብዙ ጊዜ ሊነግሩን ይችላሉ፣ ሊተርቡን ይችላሉ፣ ብዙ ነገር ሊናገሩን ይችላሉ። እኛነታችን የምናውቀው እኛ ራሳችንን። እኛ ብዙ ነገር የሰራ ነው ያሳለፍ ነው ብዙ ነገር ያደረግነው ነገር አለ። እንደውም ብላክስ ከምናየው ነገር ካልተሰጠን ነገር የተሰጠን ነገር ብዙ ነው።
ያሳለፍነው ብዙ ነገር አለ፣ ውጣ ውረድ አለ፣ ተራራ አለ። ያንን ተራራ ወጠን እኮ ነው ዛሬ እዚህ የደረስን ማለት ነው። እና አልሐምዱሊላ ባለንበት ችግር፣ ባለንበት መከራ፣ ባለንበት ጭንቀት ላይ ሆነን ሁል ጊዜ አናልቅስ አናልቅስ። በተለይ አልቃሻዎች እኛ ሴቶች ነን። አልቃሻም ስለሆን ነው ብዙ ጊዜ ሰዎች የሚያስለቅሱን ማለት ነው። ለራሳችን የምንነግረው ነገር አለ። ያንን ነገር ተናግረን ደርሰን እንሻአላ ሁልጊዜም ስኬታማ እንሆናለን ብያለሁ እላለሁ። እንሻአላ እስኪ አንድ ንባብ ላንብብላችሁ ማለት ነው። በዓላማ የመጓዝ ትሩፋት ይላል። በዓላማ የመጓዝ ትሩፋቶች፣ በዓላማ መኖር በርካታ ትሩፋቶች አሉት። እነዚህም ውስጥ ግልጽ ህይወትን ከመምራት የሚወለድ ደስታን ለመጎናጸፍ፣ መዳረሻን አውቆ እንደ መራመድ የውስጥ ሰላም የሚሰጥ የለም። ህይወት በዓላማ መምራት ኑሮን ገርና ቀላል ያደርጋታል። ይህም በውስጥ ሰላም ያላብሳል፣ የውስጥ ሰላም ያላብሳል። እውነት ነው። እዚህ ጋር በቃ ሁል ጊዜ ግልጽ የሆነ ነገር ማድረግ አለብን። እኛ ለብዙ ነገር ተገርተናል። ሱብሃናላህ። በተለይ አንባቢ ሰዎች ይህንን ያውቁታል ማለት ነው። አንድ ሰው ሲያነብ ብዙ ነገር ያሰላስላል፣ ብዙ ነገር ያብሰለስላል፣ ብዙ ነገር በአእምሮ ይቀረጽለታል፣ ብዙ ነገር መስራት ይችላል። አእምሯችን ንቁ ይሆናል። የሚያነብ ሰው አንባቢ ሰው በተለይ ስኬታማ ነው የሚሆን። ለምን? ከማንበብ ነው ብዙ ነገር የሚገኝ ማለት ነው። የምናዳምጠው ነገር እንሰማዋለን፣ ግን ምናልባት በአእምሯችን ላይ ይቀመጥ ይችላል ማለት ነው። ኢንሻላህ እና በዓላማ መኖር በግባችንን አውቀን መኖር ያለብን መዳረሻችንና መድረሻችንን ካወቅ የምንሄድበት መንገድ አይጠፋንም ማለት ነው። ግራ አንጋባም። በተለይ ደግሞ አልመን አስበን በቃ ዓላማችንን ግባችንን ተሰጧችንን መፈለግ አለብን። የሰው ልጅ ተሰጦውን ካገኘ ምንም አይፈልግም። ለምን? በዛ ተሰጦ ሁልጊዜም መንገደኛ ነውና ማለት ነው። መንገደኛ ነው ስላችሁ አንድ ሰው አንድ ስራ ይሰራል፣ ስኬታማ ይሆናል። ያ ስኬታማ ሲሆን ደስ ይለውና ሌላ ስራ ደግሞ ለመስራት ያቅዳል። አሁንም ደግሞ ያ ስኬታማ ያደርገዋል። ሁል ጊዜ ስኬታማ ይሆናል ያ ሰውዬ ማለት ነው። እና ለዛ ነው ለህይወታችን፣ ለዓላማችን፣ ለግባችን፣ ለመድረሻችን መዳረሻችንን መፈለግ አለብን ማለት ነው። በዓላማ የምንጓዝ ትሩፋቶች ሰላም፣ ደስታን የሚወልድ ነገር አለ። በቃ ባይከፈለን እንኳ ኧረ አልሐምዱሊላ ደስታን በቃ ሲሰጠን እኛ ራሱ አስለን አንዳንዴ የሆነ ሰላም እና ደስታ መረጋጋት አለው ማለት ነው። ኢንሻአላህ እና ሁላችንም የምንረጋጋ ሰላም የምናገኝበትን መንገድ እንፈልግ ማለት ነው። ብዙ ጊዜ አንዳንድ ሰዎች ደስታ ለማግኘት ብለው ሙዚቃ ይሰማሉ፣ ብራንክ ነገር ያያሉ። ብዙ እህቶች ራሱ እኔ ያጋጥመኛል፣ በተለይ ብዙ እዚህ ዩቱበር ላይ አሉ ማለት ነው። ያኔ ባለትዳሮች ከነን ሙስሊሞች ባለትዳር አሉ። ብዙ ጊዜ ፕራንክ የሚደራረጉ ሙዚቃ ምናምን ብዙ ነገር ተከፍቶ አብረው እንትን የሚሏሉ ማለት ነው። እነሱን እያዩ ጊዜ ማሳለፊያ ለጊዜ መሆኛ ነው በቃ። እኛ ደስ ይሉናል እንደነዚህ አይነት ፍቅር እኮ እንዲ አላህ ቢሰጠን ምናምን ብለው ዱዓ ሲያደርጉ ሰማችኋለሁ። ወላሂ እውነቴን ነው። ይሄ ነገር በጣም ከባድ ነው፣ ስለማያውቁት ነው። እኛ አልሐምዱሊላህ ከምንም በላይ ኢስላምን ተሰጠናል። ኢስላምን ማግኘታችን ደግሞ ለእኛ ትልቅ እድለኛነታችን ነው ማለት ነው። ሙስሊም ቢሆን ታላቅነት ነው። ሙስሊም ደግሞ ታላቅ መሆኑን ካወቀ ችግር መከራ ይደርስበታል። ገብቷችኋል? ለዚህ ነገር ያኔ መቋቋምና ነገሮችን አስተካክሎ መሄድ እንጂ የእነሱን ደስታ፣ የእነሱን ሰላም፣ የእነሱን ጨዋታ ምናምን እያዩ ጊዜ ማሳለፍ ምናልባት ለጊዜ የሆነ ሰዓት ላይ ደስታ ሊሰጠን ይችላል፣ ግን ጊዜያዊ ደስታ ነው እንጂ የዘላለማዊ አይደለም። በተለይ ሶላታችን ራሱ የሚያመልጠን ይሄን ስናይ ነው። እኔ አንድ እህት ምን ብላኛለች፣ ሱብሃነላህ፣ አሁን ድረስ አይረሳኝም። ሁል ጊዜ እሷ እስከምትመጣ ድረስ የሆኑ ባለትዳር ናቸው፣ በጣም ይደንሳሉ፣ ይጨፍራሉ፣ ይጫወታሉ ምናምን። አሁን ደግሞ የበለጠ ልጅ ወልደው ምናምን እንትን ይላሉ። አሁን እነሱን በቃ እስከምናያት ነው የምንቸኩር። ዛሬማ አለቀቀችም እየተደዋወሉ ራሱ ማለት ነው እየተደዋወሉ፣ ዛሬማ አለቀቀችም ቪዲዮ፣ መቼ ነው የምትለቅ፣ ስንት ሰዓት ነው የሚመጣ፣ በቃ ስትመጣ ንገሪን ምናምን። ያ አላህ አላህ ይጠብቀን። ወላሂ ብዙ ውድ እህቶች፣ በተለይ ብዙ ውስታዞቻችን አሉ ቁርአን ለማቅራት ሌት ተቀን ደፋ የሚሉ ለእኔና ለእናንተ ነው ማለት ነው። ሴቶች በተለይ ማለት ነው፣ እኛ እህቶች ለእኔና ለእናንተ ነው። ቁርአንን ከፍተው ሁሉ ጊዜ ኑ ተሎ ወደ ዲነል ኢስላም ወደ ተውሂድ ብለው የሚጣሩ ለእኛ ብለው እንጂ ለእነሱ ብለው አይደለም። ምንም አጅር ቢያገኙበትም ግን ኡማውን ለማገልገል ነው። እና እንሻላ እስኪ ደስታን ከፈለግ እንደዚህ እናድርግ። እንሻላ ሰላምን መረጋጋትን ከፈለግ እንደዚህ ነገር ብናደርግ የተሻለ እንሆናለን ብዬ ተስፋ አለኝ። እንሻላ እና ሁላችንም በተለይ እዚህ አረብ ሀገር ላይ ሴቶች
ሴቶች ነን ብዙ ጊዜ በዚህ ነገር የምንጠመድ ማለት ነው። አልሐምዱሊላህ ትግይበር አልሐምዱሊላህ አረብ ሀገር ደግሞ ወይፋይም ስላለ እንደ ልባችን ነው የምንኖረው ማለት ነው። እና ከዚህ ነገር ብንቆጠብ የተሻለ ነው ኢንሻአላህ የተሻለ ነው ኢንሻአላህ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ጀዛኪላሁ ኸይረን። ላስተያየታችሁ በጣም ነው የማመሰግን፣ ለኮሜንታችሁ፣ ለሰብስክራይብራችሁ እንዲሁም ደግሞ የምትሰጡኝ ኮሜንት አለ። ኢንሻአላህ ደግሞ በኢትዮጵያም ስለተዘጋ ደግሞ በቃ አብሽሪ ምናምን ላላችሁት ያው እንግዲህ አልሐምዱሊላህ ኢትዮጵያ ተዘግቷል፣ አዲስ ደግሞ ከፍቻለሁ። በዛ አህለ ወሰህለን ተፈደሉ። እንግዲህ ኢንሻአላህ እንዲሁም ሰብስክራይብ፣ ላይክ፣ ሆነም ኮሜንትም ወርወር አድርጉ ኢንሻአላህ። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላህ።